በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ሰላም ለኩልክሙ እምአውደ ጥናት ዘግእዝ سلام تينا استلين كاود تناتنو زاري عند تعلق إبيت كريستيانتشن المهور يجلاتشو كربيالو مقابي حديس إشيطو عالمائيو يبالالو يحديسات يبلوياتنا يكني ممهرسيهونو باعهونو جزي بسواس وبرهان كردوس باولوس منفساي كوليج يحديسات رقوامي ممهرناتشو كلاتشو من دمتاوكواتشو በተጠቀሰው ከፍተኛ ተቋም ከሚሰጡት መደበኛ አገልግሎት ሌላ ባላቸው ትርፍ ጊዜ በመላው ዓለም እየተዘዋወሩ ተወዳጅ የሆነውን ትምህርታቸውን በማስተማር ላይ ይገኛሉ። በመሆኑም ዛሬ በአውደ ጥናት የትምህርት ማዕከል ተገኝተው በግዕዝና በቅኔ ዙሪያ ሰፋ ያለ ማብራሪያ ይሰጡናል። እንከታተል። መጋቤ ሐዲስ እሸቱ እንኳን ወደ አሜሪካ በደህና መጡ። ከሁሉም በላይ በዚህ በአውደ ጥናት በአካል ተገኝተው ተወዳጅ የሆነውን ትምህርቶትን ሊያካፍሉን ስለፈቀዱ በራሴና በአውደ ጥናት ተከታታዮች ስም ልባዊ ምስጋናዬን በአክብሮት አቀርባለሁ። መጋቤ ሐዲስ እንኳን ደህና መጡ። ስለዚህ በመጀመሪያ ስለ ራስዎና ወደዚህ ሀገር ለምን እንደመጡም ትንሽ ለአድማጮቻችን ቢያስተላልፉልን። እናንተም እንኳን ደና ቆያችሁኝ። ከላይ እንደተገለጠው እንግዲህ መደበኛ ስራዬ በኮሌጅ ውስጥ የሐዲሳት ትርጓሚ ማስተማር ቢሆንም በትርፍ ጊዜ ደግሞ ሀገር ውስጥም ሆነ ከሀገር ውጭ ባሉ ቤተክርስቲያን በመታዘጋጃቸው አውደ ምሕረቶች ያቅሜን እግዚአብሔር የገለጠልኝን እግዚአብሔር ያቀበለኝን የቤተክርስቲያኑን ስርዓትና እምነት በመጠበቅ ያቅሜን አስተምራለሁ። እንግዲህ ወደዚህም የመጣሁበት አንዱ ምክንያት ወንጌልን ለማስተማር ነው። አሜሪካ ሰፊ ሀገር ነው። የተለያየ በመልክም በጠባይም በእውቀትም በልምድም በአኗኗርም የተለያየ አመለካከት ያለው ህዝብ ያለበት ሀገር ነው። እንደውም አንዳንድ ጊዜ ሰዎች አሜሪካ እንዴት አገኘሃት ሲሉኝ አሜሪካ እንዴት አገኘቻታለሁ ወይ ብዬ የጠየቁበት ጊዜ ያለኝ አንድን ሀገር ለማግኘት መቼም አሜሪካን ለማግኘት ስታርባክስ ቡና መጠጣት ወይ ማክዶናልድ ምግብ መብላት ብቻ በቂ አይደለም። አሜሪካን ለማወቅ የአሜሪካን ህዝብ የተመጣነት የአሜሪካን ህዝብ አስተሳሰብ ግንዛቤን መረዳትና ማጤን ያስፈልጋል። ይሄ ደግሞ የአንድ ወር ነው ሁለት ወር ስራ አይደለም። በጣም ጥልቅ ንባብና ጥናት ይጠይቃል። ዙሮ ዙሮ እኔ የመጣሁት በአሜሪካ ለሚኖሩ ኢትዮጵያውያን ስለሆነ ያው ምናቀው ህዝብ ነው። የኢትዮጵያ ህዝብ ደግሞ የትም ቢሄድ ጠባዩና አመለካከቱ አንድ አይነት እንደውም ብዙ ጊዜ ይባላል የኢትዮጵያ ህዝብ በእምነትና በተለያየ ምክንያት እኮ ቢለያይ በተለይ ብዙ የሚገናኝባቸው ምክንያቶች ስላሉ እዚህ የመጣሁት እንግዲህ ባጭሩ ከወገኔ ጋር ለመገናኘት በእግዚአብሔር ቃል አማካኝነት ማለት ነው። መጋቤ ሐዲስ እሸቱ አሁን በድጋሜ እንኳን ደህና መጡላለሁ። አሁን ቀጥታ ወደ ጥያቄዎች እሄዳለሁ። ግዕዝ ማለት ምን ማለት ነው? ጥሩ ጥያቄ ነው። እንግዲህ ዓለም ቋንቋ እንደው ቋንቋ እንደተፈጠረ ለምን ተፈጠረ ወደሚል ወደ ተለቀና ብዙ ሊያመራምሩ ወደሚችል ሐሳብ ባንገባም በጥቅሉ ግን ያው ቋንቋ ሰው ከሰው ጋር የሚግባባበት በስጋዊ ቋንቋ ማለት ነው። በነፍስ ቋንቋ ደግሞ ከመላእክት ጋርና ከእግዚአብሔር ጋር የሚግባባበት ሁለት አይነት ቋንቋ ሌላሉ ሊቃውንቱ የነፍስና የስጋ ቋንቋ። እንግዲህ በስጋ ከሚገርበት በአንደበት ከሚነገሩ ቋንቋዎች መካከል ግዕዝ ጥንታውያን ከሚባሉት ቀደምት ከሚባሉት ዓለም ላይ ካሉ በተለይ ከሃይማኖት ጋር የተሳሰሩ ከሚባሉት ቋንቋዎች መካከል አንዱ ነው። እንደውም ብዙ ሊቃውንት እንደሚሉት ሌሎች ቋንቋዎች በሀገራቸው በተናጋሪያቸው ሲጠሩ ግዕዝ ግን በማንኛውም ህዝብ በማንኛውም ህብረተሰብ ማህበረሰብ ወይም ደግሞ ብሔር ያልተነገረ ራሱን የቻለ ቋንቋ ነው ይላል ሊቃውንቱ። ዙሮ ግዕዝ ማለት የነጻነት ቋንቋ ቀዳማዊ ቋንቋ ማለት እንደሆነ አጋዚያን የሚባሉ በምድሩ ሰፈር የነበሩ ሰዎች የሚናገሩት አጋዚያን ነጻ የወጡ ነጻ የሚያወጡ ለነጻነታቸው የሚዋጉ ለነጻነታቸው የሚኖሩ
ሰዎች የሚናገሩት ቋንቋ ነው ብሎ ምሁራን ይናገራሉ። ዙሮ ዙሮ የቋንቋ እጅግ ጥንታዊ ከመሆኑ የተነሳ ብዙ የሃይማኖት መጻሕፍት፣ ብዙ የፍልስፍና መጻሕፍት፣ ብዙ የምርምር መጻሕፍት የተጻፉበት እንዳውም ኢትዮጵያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሁለቱንም ለመረዳት ከማንኛውም ባለም ላይ ካሉ ቋንቋዎች ግዝ የመግቢያ በሩ ቁልፍ በግዝ እጅ ነው ያለው ብዬ አምናለሁኝ። ምክንያቱም ስለ ኢትዮጵያ የተጻፉ ጥንታዊ ነገሮች በጠቅላላ በግዝ ቋንቋ ስለሆነ ማለት ዙሮ ዙሮ እንግዲህ ግዝ አንደኛ ማለት ነው ወይም ደግሞ ነጻነት ማለት ነው የመጀመሪያ ማለት ነው። መጋቤ ሐዲስ አሁን እንዳብራሩልን ግዝ ጥንታዊና ለኢትዮጵያ ስነ ጽሑፍ ሆነ ለቅዱሳት መጻሕፍት ታላቅ አስተዋጽኦን ያደረገ እንደሆነ በቀደምትነቱና በታሪክ መጀመሪያነቱ አስረድተውናል። በአሁኑ ጊዜ የግዝ ቋንቋ ለዘመናዊው የሀገራችን ስነ ጽሑፍ ምን አስተዋጽኦ አለው ብለው ያምናሉ? ከቀደምትነቱና እስከዛሬ ካበረከተው ከታሪካዊነቱ ሌላ በአሁኑ ጊዜ ለዚህ ትውልድ ለዘመናዊው የኢትዮጵያ ስነ ጽሑፍ ምን አይነት አስተዋጽኦ አለው? እንግዲህ ከላይ እንደገለጽነው ብዙ ቋንቋዎች ቀደም ያሉ ቋንቋዎች አሉ። ቀደም ካሉ ቋንቋዎች መካከል አንዱ ነው ብያለሁኝ። እንግዲህ ቀደም ብሎ የግዝ ወንድም ወይም ደግሞ የግዝ ቤተሰብ ከሚባሉት ቋንቋዎች እና አረብኛ፣ ዕብራይስጥ እና አራማይክ እነዚህ ጥንታውያን ቋንቋዎች መካከል አንዱ ግዝ ነው። ግዝ እንግዲህ ኢትዮጵያዊ ቋንቋ ነው፣ አፍሪካዊ ቋንቋ ነው። ብዙ ከላይ እንደገለጽነው ብዙ የፍልስፍና የስነ ጽሑፍ የምርምር ቅኔን በተለይ ግዝ የበለጠ እንዲፋፋ እንዲወፍር እንዲያድግና ደዝ የተረጋጋ ቋንቋ እንዲሆን ቁም ነገር ያለው ቋንቋ እንዲሆን ያደረገው የግዝ የቅኔ መፈጠርም ጭምር ነው ብያምናለሁ። እንግዲህ ወደ ጥያቄው ስንመለስ ለዘመናዊ የኢትዮጵያ ስነ ጽሑፍ ምን አስተዋጽኦ አድርጓል? መቼም የታወቀ ነገር ነው። የዘመናዊ የኢትዮጵያ ስነ ጽሑፍ ስንል በብዛት ብዙ ቋንቋዎች በሀገራችን ቢኖሩም አሁን በምንወያይበት ሐሳብ እየተነጋገርን ያለው ዘመናዊ ስነ ጽሑፍ የምንለው በአማርኛ ቋንቋ የተጻፉትን መጻሕፍት ይላል። ዘመናዊ የኢትዮጵያ ስነ ጽሑፍ እንግዲህ ተጀምሯል የሚባለው በ19ኛው መቶ ክፍለ ዘመን በ20ኛው መቶ ክፍለ ዘመን ጫፍ ላይ መግቢያ ላይ ነው ብለው በጉዳዩ ላይ ጥናት ያደረጉ ምሁራን የጻፏቸው ጽሑፎች ይነግሩናል። ለምሳሌ ጦቢያን አፈወርቅ ገብረ ኢየሱስ ከጻፉ በኋላ ነው ከዛ በኋላ እየፋፋ መጥቶ እስከ ጣሊያን ወረራ ድረስ ከጣሊያን ወረራ በኋላ ደግሞ ብዙ ምሁራን እንግዲህ እንደው እና አዲስ አለማየሁ እነዚህ የሚባሉ እንደው ሌሎችም አሁን በዝርዝር እንደማንጠቅሳቸው ብዙ ምሁራን ተነስተው ዘመናዊ የኢትዮጵያ ስነ ጽሑፍ የበለጠ እንዲፋፋ ከዛም እስከ 66 ድረስ እነ ቤጉበኛ ሌሎችም ከዛ በኋላም እንግዲህ ተነስተዋል የምንላቸው ምሁራን አብዛኞቹ ከግዝ የመጡና እና ዘመናዊ የኢትዮጵያ ስነ ጽሑፍ በአማርኛ ቋንቋ አማርኛን ቋንቋ መሰረት ያደረገ ነው ከሞላ ጎደል ማለት ነው። እንግዲህ በትግርኛ የተጻፉ፣ በኦሮምኛ የተጻፉ ወይም በወላይተኛ የተጻፉ በተለያየ ቋንቋ የተጻፉ ጽሑፎች ኖሩ ይችላሉ። እኛ በዛ ጉዳይ ዝርዝር ጥናት ማድረግ ያስፈልጋል። ነገር ግን አሁን እየተነጋገርንበት ያለው በጣም ቀንብበን ባጭሩ ስናወራው ዘመናዊ የኢትዮጵያ ስነ ጽሑፍ ምንለው የአማርኛን ቋንቋ መሰረት ያደረገውን በ20ኛው መቶ ክፍለ ዘመን መግቢያ ወዲህ ያለውን በ100 ዓመት የተወሰነውን የኢትዮጵያ ስነ ጽሑፍ ነው። እንግዲህ አማርኛ ከግዝ የተወለደ ነው። እንደውም ግዝ አሁን አማርኛ ቋንቋ አንተ ዘንድ ያለኝን ሀብቴን ንብረቴን መልስልኝ ቢል የአማርኛ ቋንቋ ባዶን ይቀራል። ይሄ ማለት እንግዲህ ዘመናዊ ስነ ጽሑፍ መሰረት ያደረገው አማርኛን ቋንቋ ከሆነ አማርኛ ቋንቋ የተገኘው ከግዝ ነው። ስለዚህ አብዛኛው የኢትዮጵያ ዘመናዊ ስነ ጽሑፍ ለዚህ እድገት የፋፋው የዳበረው ያደገውና ጆሮ የሞላው አይምሮም ሊያጠግብ የቻለው ከግዝ በመነሳቱ ነው። በተለይ አብዛኞቹ ከዚህ ከጣሊያን ወረራ በፊትም ሆነ ከጣሊያን ወረራ በኋላ የተነሱ የዘመናዊ የኢትዮጵያ ስነ ጽሑፍ ምሁራን ከቅኔ ቤት ማህፀን የተፈለቀቁ ከቅኔ ቤት አብራክ የተወለዱ መሆናቸውን እናውቃለን። ለምሳሌ እነ ወፍታዬ ንጉሴ መጥቀስ እንችላለን፣ አዲስ አለማየሁ መጥቀስ እንችላለን፣ እነ መንግስቱ ለማን መጥቀስ እንችላለን፣ እነ አቤ ጉበኛ መጥቀስ እንችላለን። ሌሎችም እነ አፈወርቅ ገብረ ኢየሱስም ቢሆን የዘው ንክኪ ያለባቸው ሰዎች ናቸው። ከዛም በኋላ በየመካከሉ ያሉት ምሁራን ከዛ የወጡ ናቸው። ወደ ሃይማኖታው እንግዲህ ስነ ጽሑፍ ስንል ሃይማኖታቱ የሚሆኑትን ስነ ጽሑፎች ይመለከቱታል። እነ መላከ ብርሃን አድማሱ ጀንበሬ እና አለማየሁ ሞገስ እነዚህ ምንላቸው ሁሉ ከቅኔ ቤት ወደ ዘመናዊ ስነ ጽሑፍ የመጡ ሰዎች ናቸው። ስለዚህ የዘመናዊ የኢትዮጵያ ስነ ጽሑፍ በሁለት እግሩ የቆመው ግዝን ተደግፎ ለመሆኑ ምንም ማስረጃ የሚያስፈልገው አይመስለኝም። አሁንም አሻራውን እንመለከታለን። ለምሳሌ
በኢትዮጵያ ውስጥ ያሉ የዜና ማሰራጫዎች የጋዜጦች ሲያሚ አሁን በሚታተሙ ጽሁፎች በሚታተሙ በግጥሞቻችን በዘፈን ግጥሞቻችን ሳይቀር በግጥሞ በልቦለዶቻችን ሳይቀር በፊልሞቻችን በቲያትሮቻችን ሳይቀር የግዝ ተጽዕኖ ይታያል። ይሄ እንግዲህ መነሻውን ሲመለከት ነው ማለት ነው። የበለጠ ይፋፋል። አሁን ለምሳሌ ዜና አዲስ ዘመን እነዚህ ምንላቸው ሁሉ ነገሮች እንደው የቤተ ክርስቲያን ሊቃውንት ናቸው። ለየመጽሔቶቹ ስም ሲያወጡ የነበሩ ለጋዜጦቹ ስም ሲያወጡ የነበሩ ለሬዲዮ ጣቢያው የኢትዮጵያ ዜና ቅድም እንዳልኩት ይሄን የመሳሰለ ሁሉ ከግዝ የመጣ ነው። ስለዚህ የዘመናዊ የኢትዮጵያ ስነ ጽሑፍ የተወለደውም ከግዝ ማህፀን ነው፣ ያደገውም በግዝ ቤት ነው፣ እየኖረም ያለው በግዝ ሀገር ነው፣ በግዝ ቤት ነው ማለት ነው። ስለዚህ በትልቅ ድርሻ ትልቅ አስተዋጽኦ አድርጓል ማለት እንችላለን። መጋቤ ሐዲስ የግዕዝ ቋንቋ በተለይ ለቅኔ በጣም ቁልፍ ቋንቋ እንደሆነ ገልጸውልናል። ለመሆኑ ቅኔ ማለት ምን ማለት ነው? ግጥምና ቅኔስ አንድ ናቸው ወይንስ ይለያያሉ? እንግዲህ አሁን በመጀመሪያ ደረጃ ሁለት ነገሮችን ለይቶ ማየት ያስፈልጋል። የግዕዝ ቋንቋ ማለት በቋንቋነቱ ቋንቋ ነው። ከዛ በኋላ ቋንቋ እየዳበረ እያደገ እየፋፋ ሲመጣና የተለየ ስጦታ ባላቸው ሰዎች በኩል ሲያልፍ ቅኔ ሆኖ ያልፋል ማለት ነው። ለምሳሌ አማርኛ አዋቂ ሁሉ የአማርኛ ግጥም አዋቂ አይደለም። የአማርኛ ግጥም አዋቂው ሙሉ ደግሞ የቋንቋ ሊቅ ነው ማለትም ሌላ አስቸጋሪ ነገር ነው። አማርኛ የሚችለው ሁሉ ግጥም አያውቅም፣ ግጥም የሚያውቀው ሁሉ ደግሞ የአማርኛ ምሁር አይደለም ማለት ነው። ወደ ግዕዝም ስንመጣ ግዕዝ ቋንቋ ነው። እንደሚታወቀው ሴማዊ ቋንቋ ነው፣ ኢትዮጵያዊ ቋንቋ ነው፣ የሀበሻ ቋንቋ ነው። በአንድ ወቅት የሀገሪቱ ብሔራዊ ቋንቋ ነበር። ብዙ የሀገሪቱ ጥንታውያን መዛግብት የሚገኙት በግዕዝ ነው። የሃይማኖት መጻሕፍት የሚገኙት በግዕዝ ነው። የታሪክ መዛግብት የሚገኙት በግዕዝ ቋንቋ ነው። ከዛ በኋላ ደግሞ ቅኔ ያው መስራቹ ጀማሪው ቅኔ በመጀመሪያ ደረጃ በሐዲስ ኪዳንም በብሉይ ኪዳንም በተለያየ መንገድ ቅርጹን እየቀያየረ መልኩን እየለዋወጠ በተለያየ መንገድ ሲገለጥ ኑሮ ይገለጥ እንደነበረ መጽሐፍ ቅዱስ ይናገራል። እንግዲህ ቅኔ ማለት አንድን ሐሳብ ለመግለጥ ራቁቱን አለማቅረብ ማለት ነው። ራቁቱን አለማቅረብ። ለምሳሌ በመጽሐፈ መሳፍንት ምዕራፍ 9 ከቁጥር 7 ጀምሮ ስናነብ እኮ የጌዲዮን ልጅ ዮናታን የተናገረው ነገር አለ። የሰቂማ ሰዎች አቢሜሌክን አንግሰው ወንድሞቹ ከጨረሱበት በኋላ ዮናታን ተራራ ላይ ወጥቶ ስሙኝ ሰባ ሰቂማ፣ እናንተ የሰቂማ ሰዎች እግዚአብሔር ይስማችሁ አንድ ጊዜ ስሙኝ ብሎ የተናገረው ነገር አለ። እጽዋትን በቋንቋ ማናገር፣ ለምሳሌ በለስ አይናገርም፣ ወይን አይናገርም፣ ወይራ አይናገርም፣ እንዶድ አይናገርም። እጽዋት አይባን፣ አትክልት፣ አዝሪት አይናገሩም። ግን በቅኔ ቋንቋ ግን እንዲናገሩ ይደረጋል ማለት ነው። ደራሲው እንዲናገሩ ወይም ደግሞ ሰውን በመወከል እንዲናገሩ ያደርጋቸዋል ማለት ነው። እና ይሄ ሰውዬ ምንድን ነው ያለው? ተራራ ላይ ወጣና እናንተ ሰዎች እስኪ ስሙኝ አንድ ጊዜ፣ አንድ ምሳሌ ልንገራችሁ። እንጨቶች ተሰብስበው ሄዱና ወይንን ንገሽልን አሏት። እባክሽ በእኛ ላይ ንጉሥ እንድትሆኝ እንፈልጋለን አሏት። እሷ ግን የለም እኔ እግዚአብሔር የሚደሰትበት ሰው የሚደሰትበትን ይህን የመሰለ ተወዳጅነትን ትቼ እናንተ ጋር ንጉሥ በመሆን በሌላ ስራ ልጠመድም፣ እኔ በራሴ ንጉስ ነኝ ተወዳጅ፣ ተጨማሪ ንግስና አያስፈልገኝም ብላ እምቢ አለቻቸው። በለስን የሚለው ንገስልና፣ የለም እኔ አልፈልግም ይህን የመሰለ ተወዳጅነትን ትቼ አልነግስም አላቸው። ወይራንም ሄደው ንገስልን አሉት። የለም እኔም አልነግስም፣ እስከዛሬ ያለ ሹመት በቂ ነው፣ በእናንተ ላይ የመንግስት ተጨማሪ ንግስና አልፈልግም አላቸው። መጨረሻ ላይ ሄደው እንዶድ ንገሽልን አሏት። እንዶድ እንግዲህ ለእሳት የተጋለጠ መከራ የማይመክት እንኳን ሌላውን ለመምራት ራሱን መምራት የማይችል ግብዝ፣ ሲታይ ረጅም ነው፣ ወፍራም ነው፣ ነገር ግን ጥንካሬና ብርታት የሌለው ለእሳት የተጋለጠ እንደው በመስከረም ችቦ የሚሰራበት ቶሎ የሚቀጣጠል እንጨት ነው። እንኳን ለንጉስነት ለዘበኝነትም የሚበቃ አይደለም። እና ንገስልን አለ። እሺ ንገስልን ካላችሁኝ አለ እጽዋት ሁሉ መጥተው በእኔ ስር ይሰብሰቡ አለና እነ ወይን እኮ ንቀው የተውትን፣ እነ በለስ ንቀው የተውትን፣ እነ ወይራ ንቀው የተውትን ንጉስነት እሱ ያላቅሙ እነሱ እየቻሉ ነው አንፈልግም ያሉት፣ ያለን ይበቃና ብለው። እሱ ግን ያለኝ ይበቃኛል፣ ያላቅሙ አንግሱኛል። ወደው እጽዋት ተሰበሰቡና እውነት ነው ንጉስ አደረጉት። ወደው ከንዶድ እሳት ተነሳና እነዛን ሁሉ ወይንና በለ ጠቅላላ ያለውን እንጨት አቃጠለው። ለዚህ ነው አሁን የምሳሌያዊ ንግግር ነው። አሁን የሰምና ወርቅ ንግግር ነው። ኑ ንገሱን የተባሉ የኢዮርብዓም ልጆች ናቸው። ዶይ ደግሞ የተባለ ያላቅሙ ልንገስ ያለው አቤሜሌክ ነው። እናንተ አቤሜሌክን አነገሳችሁ የኔን ወንድሞች ትታችሁ፣ አባቴ ያደረገላችሁን ውለታ ረስታችሁ፣ ወንድሞችን ጨፍጭፋችሁ ጨርሳችሁ የማይረባውን
የታራሲያት ልጅ ሆነውን አቢሜሌክን አነገሳቸው። ስለዚህ አቢሜሌክ ደግሞ እንደዶክ እንኳን ለበሌላው ላይ ሊነግስ ለራሱን ያልገዛ ራሱን ያልተቆጣጣረ ተራሰው ነበር። ስለዚህ ሳተነስቶ መክሰፍት ይበላቸዋል መከራ ይመጣባቸው ባቢሜሌክ ብሎ ምሳሌ ንግግር ተናግሯል። ይሄ እንግዲህ የተለመደ ንግግር ነው ማለት እንዲህ አይነት ሆ ቤት ያልመጣቀኔ ነው። በመጻፈ ነገስት ካልም ራፍ 14 ላይ ተናግሯል። አሜሲያስ እና ዮሲያስ በተጣሉ ጊዜ ናንት ላይ ገጸ ናንዋጋ ብሎ ሲልክ በጣራባ ከጠገብ ካንተ ሰው ሽፍርግ እንጋባ ብሎ ልጅን ሀቦ እንዘይብር ሀቦ ለተከለወልዴ ሴት ልጅን ለልጅ ስጠይ ብሎ ሽፍርግ ለሾላ ለዋርካ ለትልቁ ዛፍ ሽማግሌ ላከ ይላል እዛ ምሳሌው ላይ። በኋላ ሽማግሌዎቹ ሄደው ሸር በኋላ እሻለና ትልቁ ዛፍ እሻለ ሰርጎ ሆነ። የሰርጉለት ግን የመጡት አራዊትና ትልልቆቹ ዛፎች በጣም ካቅም በላይ ስለነበሩ ሽፍርግን ረጋግጠው ገደሉት። ያላቅሙ ተጋብቶ ሞቱን አፋጠነ ብሎ እዛ ላይ ይናገራል። ስለዚህ አንተ ሽፍርግን አቅምህ ልክህን ወቅ ብሎ በሽፍርግ ያንን ደካሞን በሽፍርግ ጠንካራውን በዘግባ በወይራ በትልቅ ዛፍ መስሎ ይናገራል። ጌታም በማቴዎስ ምዕራፍ 13 ላይ ምሳሌያዊ ንግግር ተናግሯል። ስለዚህ ቅኔ ምልክቶቹ በብሉይ ኪዳንም አሉ በአዲስ ኪዳንም በአራቱ ጉባኤያቱን ምልክቶቻቸው ይታያሉ። ነገር ግን ቤት እንድመታ ንባቡ ያማረ ትርጓሜ ያማረ ቤቱ ሰምና ወርቁ ምስጢሩን ጠብቆ ንባቡ ለጆሮ ጆሮ እንድሞላ ምስጢሩ አይምሮ እንዳጠግብ ኃይለ ቃሉ ከምስጢሩ የተሳካ የተስማማ እንዲሆን አድርገው ያዘጋጁ የኋላ ሰዎች ናቸው። ስለዚህ ቅኔ የግዝ ቋንቋ ለቅኔ ትልቅ አስተዋጽኦ አድርጓል። ቅኔ ደግሞ ራሱ ግዝ የበለጠ እንዲፋፋ እንዲያድግና እንዲታወቅ የምስጢር ቋንቋ እንዲሆን እስካሁን ድረስ እንዳይጠፉ ግዝ እንዳይጠፋ ከረዱት መካከል አንዱ ቅኔ ነው ብዬ አምናለሁ። የቅኔ ምሁራን ሁሉ የግዝ ምሁራን ናቸው። በቤተክርስቲያናችን እንደሚታወቀው ቅኔውን ከመጀመራቸው በፊት የሚማሩት የግዝን ቋንቋ ነው። በሌላ ቋንቋ ቅኔን መማር አይቻልም ማለት ነው ወይንስ በግዝ የተሻለ ቅኔን መፍጠር ወይንም መቀኘት ይቻላል ማለት ነው? እንግዲህ እታች የተናገርኩት ነገር ነበር በደግመው እንደው ለዚህ አሁን ጥያቄ ጠቃሚ ነው ብዬ አምናለሁ። አማርኛ ዋቂ ሁሉ ገጣሚ አይደለም። በግልባጩ ደግሞ ገጣሚ ሁሉ ጥንቅቅ ያለ የአማርኛ ቋንቋ አዋቂ ነው ለማለት ያስቸግራል። አሁን በየዩኒቨርሲቲው ስነ ጽሁፍ የሚያስተምሩ ሰዎች አሉ፣ ስነ ግጥም የሚያስተምሩ ሰዎች አሉ። ግን እነሱ ገጣሚዎች አይደሉም። እንደገና ደግሞ ገጣሚዎች ሆኑ ደግሞ ስለ ግጥም የሚያስተምሩ ሰዎች አሉ፣ ስለ ቋንቋ ማስተማር የማይችሉ ሰዎች አሉ። ወደ እኛ ጥያቄ ስንመጣ የቅኔ መምህራን ሁሉ ግዕዝ ይችላሉ ወይ? እንግዲህ ቅኔ የሚቀኙት በግዕዝ ቋንቋ ስለ ቋንቋውን ይችላሉ። እንግዲህ በጥናት ላይ የተመሰረተ በምርምር ላይ የተመሰረተ ቋንቋውን ራሱን በትክክል ጥናት ላይ ተመስረተን እናጥናው ተብሎ የተደረገ ነገር አለ ወይ? እስካሁን ድረስ አልነበረም፣ ብዙ የተለመደ አይደለም። ነገር ግን የግዕዝ ቋንቋ በቤተ ክርስቲያናችን ለቅኔ ብቻ ለሚፈለጉ መጀመሪያ ከምንጸልየው ጸሎት እጃችን አማትን አትርገጼ ብለን በስመ አብ ብለን ከምንጀምሮ ዳዊት በግዕዝ ነው የምንማረው፣ ውዳሴ ማርያም የምንማረው፣ ሁሉን ነገር በብዛት በግዕዝ ነው የምንለው። ከታች ጀምሮ እየለመደው አንደበቱ እየሰላ አይምሮ እየጠገበው ከታች ስለሚመጣ በቋንቋነቱ ያውቁታል። እንግዲህ ቋንቋው በቋንቋነቱ ብቻውን የተጠናበት ጊዜ እስካሁን የለም። ለምሳሌ አንድ ሰው ቅኔ ቤት ሲገባ የሚያጠረው ግዕዝም ቅኔም ነው። እንግዲህ እንደሚታወቀው አንድ ቤት ማታ ቅኔ ቤት ሎ ሲገባ ማታ ግስ ያጠናል፣ ወደው ቅኔ ይዘረፍለታል። ግሱንም እያጠና ቅኔውንም እየቆጠረ አንድ ላይ ነው የሚያጠነው ቋንቋውና ግዙ። እንግዲህ እኔ በአለም ላይ ይሄ ለየት ያለ ነገር ይመስለኛል። ከብዙ ሀገር ቋንቋዎች ወይም ከብዙ ሀገር የስነ ጽሁፍ ባለሙያዎች የወጣ ያለ ይመስለኛል። በአንድ ጊዜ ቋንቋውንም ግጥሙንም አንድ ላይ ማጥናት ከባድ ነው። እንግዲህ ቋንቋውን አጥንቶ ወደ ግጥም መግባት ቀላል ሊሆን ይችላል። በቅኔ ቤት ግን ቋንቋውም ግዙም አንድ ቀን ነው የሚጠነው። ማታ ዘረፋ ቅኔ ሲዘረፍለት ያው በግዕዝ ነው የሚዘረፍለት። ከዘረፋ በፊት ግስ ይባልለታል። የሚጠብቀው የሚላለው የሚወርቀው የሚነሳው ምስክር ያለው የሚለያየው የሚገናኘው እየተተነተነ ይብራራለታል። ከዛ በኋላ ያንን ይዞ ወደ ቅኔ ቆጠራ ይገባል። ቅኔ የሚቆጥረው ደግሞ በግዕዝ ስለሆነ እግር መንገዱን ቋንቋውንም እያጠና ግጥሙንም ቅኔውንም እየተቀኘ አንድ ላይ ወጥ አድርጎ ይዟቸው ይሄዳል ማለት ነው፣ ግዕዙንና ቅኔውን። እና የቅኔ መምህራን ግዕዝ ያውቃሉ ወይ? ያውቃሉ። ግን እንዳልኩት በቋንቋነቱ ብቻውን እየተጠናበት ጊዜ ስላልነበረ ይሄን ለይቶ ለመናገር ትንሽ አስቸግረኛል።
ከታሪክም እንደምንረዳው መጋቢ ሐዲስ ከዚህ በፊት ከነበሩት ጥያቄዎች እንዳስረዱን ግዕዝ ያው በአንድ ወቅት የሀገራችን ብሔራዊ ቋንቋ እንደነበረ በታሪክ ምሁራኑ ግዕዝ የተወሰኑ ኢትዮጵያውያን ወይም ለተወሰነ ብሔረሰብ ብቻ የተሰጠ ሳይሆን ኢትዮጵያዊኛ ነው ተብሎ ይነገራል። ነገር ግን የግዕዝ ቋንቋ የሚነገረው በብዛት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዙሪያ ነው። ምሁራኑም ካህናት ናቸው። ታዲያ ግዕዝ እንደማንኛውም ቋንቋ መግባቢያ ከሆነ የኢትዮጵያውያን ሁሉ ቋንቋ ከሆነ ለምን በሁሉም ኢትዮጵያውያን ዘንድ ተፈላጊነቱ እኩል አልሆነም? ምክንያቱም ለምሳሌ በሙስሊሙ ህብረተሰብ ብናይ የአረብኛ ቋንቋ ጎልቶ ይታያል፣ በኦርቶዶክሱ የግዕዝ ቋንቋ ጎልቶ ይታያል። ለምንድን ነው ይሄ ሆኖ? እንግዲህ ብዙ ቋንቋዎች ቋንቋ እንደሚታወቀው ምንም በፍልስፍናና መርመር ሳይያስፈልገው ቋንቋ ብዙ ምሁራን እንደጻፉት ይወለዳል፣ ያድጋል፣ ይኖራል፣ ይሞታል። ይሄ ብዙ ቋንቋዎች የሞቱ ቋንቋዎች እናቃለን። አሁን እየጠፉ ያሉ ቋንቋ ለምሳሌ በእኛ ሀገር ጋፋተኛ የሚባል ቋንቋ ነበር፣ አሁን እሱ ሞቷል። በደቡብም በኩል ብዙ ተናጋሪያቸው የሳሳ ሁለትና አምስት ሰው ብቻ ተወን ተናጋሪ ያለው አንድ ቋንቋ በዚህ በደቡብ ውስጥ አለና ሳይጠፋን ድረስለት የሚል አንድ የምሁራን ጽሑፍ አነብቤያለሁ። በተለያየ ደረጃ በዓለም አቀፍም ደረጃ እንዲሁ እየተወለዱ አንድ በልጅነታቸው የተቀሰፉ ቋንቋዎችም አሉ። አርጅተውን ደግሞ ጊዜያቸውን ጨርሰው ተናጋሪያቸው አልቆባቸው ያቆሙ ቋንቋዎች አሉ። በሁለተኛ ደረጃ ደግሞ ተሰብስበው በአንድ ማዕከል የቀሩ ቋንቋዎችም እናውቃለን። ለምሳሌ ቅብጥ የሚባለው ኮፕቲኮች የሚጠቀሙበት የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን የምጠቀምበት ቋንቋ እንዳለ ተጽፏል ብያለሁ። ለምሳሌ ላቲን፣ አሁን የላቲን ቋንቋ ብዙ ቋንቋዎች ከሃይማኖት ጋር በመያያዛቸው ከፍልስፍና ጋር በመያያዛቸው ተናጋሪያቸውን ቢቀንስ ከመሞትና ከመጥፋት አደጋ የተሰወሩ ቋንቋዎች አሉ። ከነዛ ቋንቋዎች መካከል አንዱ ግዕዝ ነው። እንግዲህ ግዕዝ ኢትዮጵያዊ ቋንቋ ነበረ፣ ምንም ጥያቄ የለውም። የኢትዮጵያ መንግስት የሥራ ቋንቋ ነበር እስከ 13ኛው መቶ ክፍለ ዘመን። ከዛ በኋላ ግን አማርኛ እየተካው መጣና እየተሰበሰበ አብዛኛው አማርኛ ተናጋሪ በመሆኑ ግዕዝ ወደ ቤተ ክህነት ወይም ወደ ቤተክርስቲያን ውስጥ እየተወሰነ መጣ። አረብኛም ቢሆን እንግዲህ እስልምና የተመሰረተው እንደምታውቁ መካከለኛው ምስራቅ ሳውዲ አረቢያ ውስጥ ነው። መሰረት ያደረገው የአረብኛ ቋንቋ ነው። በዓለም ላይ የአረብኛ ቋንቋ እንዲስፋፋ እስልምና ከፍተኛ አስተዋጽኦ አድርጓል። ያ ማለት ግን ሙስሊሞች ሁሉ አረብኛ ይችላሉ ማለት አይደለም። እንደየሀገራቸው እምነቱን እንጂ መውሰድ ቋንቋውን የመውሰድ ግዴታ አለባቸው ብዬ አላምንም። ኢትዮጵያ ውስጥ መሆን ብዙ ሚሊዮን ሙስሊሞች አሉ፣ አረብኛ የማይችሉ በአማርኛ እስልምናውን የሚያከናውኑ ሰዎች እንዳሉ እናውቃለን። ነገር ግን ከተመሰረተበት አንጻር የእስልምናን ቋንቋ የእስልምናን እምነት በትክክል ለመግለጥ የሚመቸው ቋንቋ እስልምና ነው፣ አረብኛ ነው ብዬ አምናለሁ በበኩሌ። እንደገና የኦርቶዶክስ ተዋሕዶ ቤተክርስቲያንን በትክክል ማንነቷን ሊገልጥላት የሚችል ደግሞ ቋንቋ ግዕዝ ነው። ለምሳሌ ራሱ ተዋህዶ ከስያሜዋ ጀምሮ ኦርቶዶክስ ተዋህዶ የሚለው ራሱ ተዋህዶ የሚለው ራሱ ግዕዝ ነው። ከዛ ቀጥሎ እንግዲህ ምስጢረ ስጋዌ፣ ምስጢረ ስላሴ፣ ምስጢረ ቁርባን፣ ምስጢረ ትንሳኤ ሙታን፣ ምስጢረ ጥምቀት፣ እነዚህ ምላቸው ሁሉ ከግዕዝ ጋር የተገናኙ ናቸው። ስለዚህ ከእለት እለት እየተሰበሰበ ቢመጣም አሁንም ቢሆን የፍልስፍና ቋንቋነቱን የምርምር ቋንቋነቱን ጆሮ የሚሞላ በትንሽ አረፍተ ነገር ትልቅ ሀሳብ መሸከም የሚችል ቋንቋ መሆኑን በሰዋሰዋዊ አጠቃቀሙ በኩልም ቢሆን እንከን የሌለው መሆኑን ያው ውስጡ እንዳቅማችን ትንሽ ተምረን አይተነዋል። በቅኔ ቤት ያለው የስነ ጽሁፍ ጠባይ፣ የቅኔ ቤቱ አቀማመጥ፣ የንባቡ፣ የምስጢሩ፣ አንቀጹ እንዴት እንደሚለያይ አብይ አንቀጽ፣ ንዑስ አንቀጽ፣ ካላይ አንቀጽ፣ ትእዛዝ አንቀጽ፣ ዘንድ አንቀጽ፣ ንዑስ አንቀጽ፣ ውስጠዘ መስም ውስጠዘ እንደዚህ ሁሉ ተደርድረው አባቶቻችን እንዴት አድርገው የዛሬ ስንት መቶ ዓመት በዘመናዊ መንገድ የተስተካከለና የተቃና አገባብና ወይም ደግሞ ሰዋሱ እንዲኖረው አድርገው ያዘጋጁ ስለሆነ ዛሬም ብዙ ምሁራን ቢያጠኑት ለፍልስፍና፣ ለምርምር፣ ለድርሰት ውበት እና ጌጥ እንዴት እንደሚያምር ዛሬ በምናነባቸው ልብ ወለዶች ውስጥ እናያለን። በየቲያትሩ በየፊልሙ ውስጥ ተቀንጭው የገቡትን ግዕዞች ስናያቸው እንመለከታለን እኮ። ስለዚህ እንግዲህ በቤተክርስቲያን በኩል ተወስኖ የቀረበት ምክንያት አማርኛ ቦታውን እየነጠቀው ስለመጣ ነው። አሁን ጥያቄዎችን እያጠቃለልኩ ነው።
የግዝ ትምህርት ቤት ለማቋቋም በዝግጅት ላይ እንዳሉ በልዩ ልዩ ትምህርት መድረኮች ላይ ሲናገሩ ሰምቻለሁ። ለእኔም አጫውተውኛል። ስለዚህ ታሪካዊ ቋንቋ ለህዝቡ የሚዳረስበትን መንገድ መፍጠሩ በጣም ትልቅ አስተዋጽኦ ነው ብዬ ስለማምን እስኪ አድማጮቻችን በዚህ ባውደ ጥናት የሚከታተሉ መሆኑ በማንኛውም ድረገጽ ስለሚሰሙት እስኪ ስለ ትምህርት ቤቱ ይዘትና አይነት ቢያስረዱን። ትምህርት ቤቱ እስካሁን ካሉት የግዕዝና የቅኔ የትምህርት ተቋማት በምን ይለያል? ቦታውስ የት ነው? በአጠቃላይ ስላለው ሂደት ሁሉ ቢያስረዱን። መልካም እግዚአብሔር ይስጥልኝ። አስበው ስለጠየቁኝ አመሰግናለሁ። እንግዲህኛ እንደሚታወቀው የግዕዝ ቋንቋ ከታች እንደተነተንኩት ለኢትዮጵያ ታሪክ ለኢትዮጵያ ፖለቲካዊ ሃይማኖታዊ ታሪካዊ ሁኔታዎች ሁሉ ተጠያቂ ቋንቋ ነው። የግዕዝ ቋንቋ የግዕዝን ቋንቋ ማወቅ ማለት በግልባጩ የኢትዮጵያን ታሪክ ከሞላ ጎደል ማጥናትም ተብሎ ሊወሰድ ይችላል። እና ይሄ ቋንቋ በጊዜ ብዛት የመዳከም አቅጣጫ ይታይበታል ይሄም አንደኛ እንግዲህ አማርኛ ቋንቋ እየፋፋ ያደገ ሲመጣ እየዳበረ ሲመጣ እሱን እየተጫነውና ከመድረክ ያገለለው መምጣቱን እንመለከታለን። ራሱ ደግሞ የአማርኛ ቋንቋም በሌላ ደጋ ውስጥ ነው ደግሞ አሁን እንደምንመለከተው ከተለያየ ቦታ ከዛም ከእንግሊዝኛውም ከፈረንሳይኛውም ከጣሊያንኛውም ከየትም እየተለቃቀሙ የሚገቡ ቋንቋዎች እያዳከሙትና እያቀጨጩት እንደሆነ እንመለከታለን። እንግዲህ መቼም ቋንቋ አንዱ ቋንቋ ካንዱ ቋንቋ ይዋሳል፣ ይሄ ምንም ጥያቄ የለውም። ይሄ በሰፊው ዓለም ውስጥ ብቸኛ መሆን አይቻልም፣ ካንዱ ገለልተኛ ሆኖ መኖር አይቻልም። ነገር ግን መውሰድ አስፈላጊ ቢሆንም የሚወስዱት ነገር መምረጥ ደግሞ ሌላ ብልሃት ነው። መቼም መናገር መብት ነው ተብሏል። አስቦ መናገር ደግሞ የጤነኝነት መለኪያ ነው። ተዘጋጅቶ መናገር የሚያስፈልገውን ነገር መናገርም የጤነኝነት መለኪያ ነው ብዬ አምናለሁ። ስለዚህ እስከዛሬ ሲሰጥ የነበረበት መንገድ ሁላችን እንደምናውቀው በቆሎ ትምህርት ቤት የግዕዝ ቋንቋ በሚሰጥበት ቦታ ቅኔውና ግዕዙ አንድ ላይ ነበር ሲሰጥ የነበረው። አሁን ግን እኛ ያደረግነው ምንድነው? የግዕዝን ቋንቋ በቋንቋነቱ ብቻው እንዲጠና ልክ አማርኛ የሚያውቁ ሰዎች አማርኛ፣ ትግርኛ፣ ኦሮምኛ የሚያውቁ ሰዎች ኦሮምኛ እንደሚያጠኑት ወይ እንግሊዝኛ የሚያውቁ ሰዎች እንግሊዝኛ እንደሚያጠኑት ቋንቋውን በቋንቋነቱ የሚያጠኑ ሰዎች ብቻውን እንዲያጠኑት በክፍል አንድ ውስጥ አስበናል። ለዚህም ቋንቋው በዘመናዊ አቀራረብ ሊቀርብ የሚችልበትን መንገድ አስበንበት ተዘጋጅተንበታል። እንግዲህ የሚረዱና በጉዳዩ ላይ ስፖንሰር ወይም በዘመኑ ቋንቋ በአሜሪካኛ ቋንቋ ስፖንሰር የሚያደርጉን ሰዎች እየፈለግን ነው። አንዳንድ ያገኘናቸውን ሰዎች አሉ፣ የረዱን እግዚአብሔር ባሉበት ይጠብቃቸው እያል ሌሎችም ሊረዱን የሚችሉ ሰዎች በእውነት ይህን ቋንቋ ከሞት ወይም ደግሞ ከጥፋት ማዳን ማለት ለቤተ ክርስቲያኒቱ ትልቅ የማዕዘን ድንጋይ ማስቀመጥ ነው ብዬ ስለማምን ይህን ሰዎች ሊያስቡበት ይገባል። ስለዚህ በክፍል አንድ በቋንቋነቱ እንዲሰጥ፣ በክፍል ሁለት ደግሞ ቅኔ ለማወቅ የሚፈልጉ ሰዎች ቅኔን ለማወቅ የሚፈልጉ ሰዎች ካሉ ይኖራሉም ደግሞ ባጠናነው ጥናት መሰረት እነዛን ቅኔውን ማስተማር ነው። በሶስተኛ ደረጃ ደግሞ በግዕዝ ቋንቋ ውስጥ ያሉ ፍልስፍና፣ ስነ ጽሁፍ፣ ኪነ ጥበብ የሚመለከቱ ነገር ብዙ ነገሮች አሉ። እኛ የምናነባቸው፣ የምንደሰትባቸው፣ የምንረካባቸው፣ የምንጠግብባቸው ብዙ በየመጽሐፍቱ ያገኘናቸው ብዙ እጅግ ብዙ ምስጢሮች አሉ። እነዛን ምስጢራት ለህዝቡ ማድረስ በሶስተኛ ክፍል ነው። እንግዲህ በአራተኛ ክፍል በዚሁ በትምህርት ውስጥ ምን አካተናል? የጋብቻ ትምህርት አካተናል። እንደሚታወቀው ብዙ ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ልጆች፣ ስለ ህፃናት፣ ስለ እናቶች፣ ስለ ወጣቶች፣ ስለ ጋብቻ፣ ስለ ማህበራዊ ኑሮ ምንም የሚገባት የማይመስላቸው የተዘጋጀም ነገር ያላት የማይመስላቸው ብዙ የዋሆች አሉና ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆቿን ከተወለዱ ከ40ና ከ80 ቀን ጀምራ እንዴት አርጋ በመንፈሳዊ ህይወታቸው በስጋዊ ኑሯቸው እንዴት አድርጋ እንደምትንከባከብ መመሪያ ያላት ቤተክርስቲያን ናት። ህጻናቱ ምንድነው ማወቅ ያለባቸው? የሚያገቡ ሰዎች ከመጋባታቸው በፊት፣ በሚጋቡ ጊዜ፣ ከተጋቡ በኋላ እንዴት መጋባት አለባቸው፣ እንዴት መኖር አለባቸው የሚለውን አዘጋጅታ ያስቀመጠች ቤተክርስቲያን ናት። ነገር ግን ህዝቡ ያንን ለማንበብ ጊዜ ስለሌለው ቤተክርስቲያኑ ምንም ያላት ስለማይመስለው በብዙ ትዳሮች ውስጥ የምናያቸው ሳንካዎች አሉ፣ ችግሮች አሉ። እነዛን ለመቅረፍ በተቻለ መጠን ማድረግ ያለብን አንድ
ከጋብቻ በፊት ያሉ ሰዎች ስለጋብቻ ጠለቅ ያለ ወቀት እንደኖራቸው ሁለት በጋብቻ ውስጥ ያሉ ሰዎች በኑሯቸው ውስጥ የሚመጣውን ፈተና እንዴት አድርገው መፍታት እንደሚችሉ እኔ ብዙ ሰው በሾች የሚቆጠሩ ሰዎች አማክሬ ያስተምራለሁ ከዛም ጥናት ወስጄ ይሄ ትምህርት ቢሰጥ ደግሞ ነፍሳድን በእውነቱ እሳት እየነደደ እሳት አደጋ የመጥራት ያህል አድርጌ ስለምቆጥረው በአራተኛ ደረጃ ይሄን የጋብቻውን ትምህርት እናስተምራለን እንግዲህ ይሄን ሁሉ ለመስራት ብዙ ነገር ያስፈልጋል መቅረጽ ያስፈልጋል ብዙ ዝግጅት ያስፈልጋል በጣም ከፍተኛ በጀት የሚጠይቅ ነው ሊረዱን የሚችሉ ሰዎች ይኖራሉ ብለን እናምናለን እንግዲህ በእግዚአብሔር ቸርነት እናከናውራለን ብለን እናምናለን እንግዲህ ስለጠየቁኝ ያመሰግንኩኝ ለነሰራ ያሰበናቸው አራት ነጥቦች በግዝ ጉዳይ እነዚህ ናቸው እግዚአብሔር ይስጥልኝ መጋቢያ አዲስ ሸቱ በጣም እጅግ አመሰግናለሁ የመጨረሻው መደምደሚያዬ አውደ ጥናት በሚል ሲያሜ በልዩ ልዩ ድረገጾች ላይ የግዝን ቋንቋ ለጀማሪዎች ያስተማርኩ ነው አሁንም ቃለ መጠይቅ የማደርግለው በአውደ ጥናት ስም ነው በአውደ ጥናት ከሚተላለፉት መካከል ደግሞ ዋናው የግዝ ቋንቋ ትምህርት ነው ስለዚህ በመማር ማስተማሩ ሂደት ለኔና በመላው ዓለም ለሚገኙ ለአውደ ጥናት የግዝ ተማሪዎች የሚሰጡን ምክርና አስተያየት ካለው ቢለግሱን ምን ይመስላችኋል? መልካም ይሄ በእውነት ካንተ ጋር እንግዲህ ገና በጣም ከብዙ ጊዜ ጀምሮ አብሮ የማደግ ያህል ነው እንግዲህ ከ20 አመት በላይ አይበልጥ ወደ የእድሜ ሂሳብ እንደሰሩ ብቻ እናንተ እንጂ በአታ የንታየራጋ ብሉይና ቀኔ ስንማር ዘዛን የተገናኘ ነው ያን ጊዜ ጀምሮ የነበረ መንፈሳዊ ትጋትና ቅንነት በጎነት የማስተማር እውቀቱም ስልቱም አንድ ላይ ሲቀናጁ ውጤት ያመጣሉና አንተ ጋር ስልቱም እውቀቱም በመኖሩ ብዙ ሰዎች ተጠቃሚ ሆነዋል ብያምናለሁኝ እንግዲህ የግዝ ቋንቋ ሆነቱን ለመናገር ግዝ ማጥናት ማለት መንፈሳዊነት ነው በሌላ በኩል የሎጅ ቋንቋዎች ከተለያየ ጉዳይ አንጻር ይታዩ ይችላሉ ለእንግሊዝኛ ቋንቋ ብናጠና እንግዲህ በተለያየ ጉዳይ ከሰዎች ጋር ለመገናኘት ነው ወደ ዘመናዊ ዓለም ለመግባት በር ማንኳኳያ ነው እንግሊዝኛ ቋንቋ ዛሬ ቻይነኛ ባለም አቀፍ ደረጃ እየተስፋፋ ያለ ቋንቋ ነው አኛም ሀገር በዩኒቨርሲቲ ደረጃ በተቋም ደረጃ የሚያስተምሩ ቻይነኛ የሚያስተምሩ ተቋማት እንዳለው አውቃለሁ ለምንድን ነው ዛሬ ቻይና ኢኮኖሚ ዓለም ላይ ወደፊት እየመጣ ያለ ከሃያላኑ ጎራ እየተመደበ ያለ ነው እንግዲህ ኢኮኖሚ ቋንቋ ደግሞ ትልቅ ኃይል ነው ትልቅ ኃይል ተሸካሚ ነው በኢኮኖሚ በፖለቲካ በሃይማኖት በተለያየ ጉዳይ ዓለም ላይ ተጽዕኖ ለመፍጠር የሚቻለው በቋንቋ መስፋፋት ነውና ብዙ ጥረት ሲደረግ እናቃለሁ እኔ ጀርመን ባለፈው ስመጣ ጀርመኖች አለ ጀርመንኛ አይናገሩም ቋንቋን ለመግዛት በጀርመንኛ ቋንቋ ነው ሌሎችም ሀገሮች ቋንቋቸውን ያደብራሉ የግዝ ቋንቋ ደግሞ ከንግድ ጋር ከፖለቲካ ጋር ካለማዊ ነገር ጋር ከመያያዝ ይልቅ ከመንፈሳዊነት ጋር ከሃይማኖት ጋር ወደ ፈጣሪ ከፈጣሪ ጋር የሚገናኝ ስለሆነ አንስ የግዝ ቋንቋ ነው እያጠና ነው ማለት በተዘዋዋሪ ከእግዚአብሔር ጋር እየተገናኘ ነው ማለት ነው አረፍተ ነገር አባ በግዝ ቋንቋ ስድብ የለም በነገራችን ላይ እኔ የሚገርመኝ ነገር በግዝ ቋንቋ ብዙ ስድብ የለም ምስጋና ነው አረፍተ ነገር ስንሰራም ራሱ በመንፈሳዊ ነገር ነው አረፍተ ነገር የምንሰራው መልመጃ እንኳን እንስራ ብንል አበበ በሶ በላ አይባልም በግዝ ቋንቋ አበባ ይለያል ከፈጣሪ ጋር የተገናኘ ጉዳይ ነው የሚሰራበትና ይሄንን የግዝ ቋንቋ ማጥናት የነፍስን ጉዳይ የሃይማኖትን ጉዳይ የመንፈሳዊነትን ጉዳይ ጭምር አብሮ ማጥናት ነውና ይሄንን ፕሮግራም የምትከታተሉ ሰዎች ጊዜያቸውን ሰውታቸው ስራ ያብላችሁ በቁም ነገር ልታጠኑት ይገባል አይምሯችሁ ያርፋል ህሊናችሁ ጸጥ ይላል የመንፈስ ረፍት የአይምሮ ፎታ ታገኙበታላችሁና በርቱ ጠንክሩ ትምህርቱን ለሚያስተምሩት ወንድማችንም በእውነት እድሜና ጤና ይስጥልን በዚህንኑም ራሱ በአንድ በቁድ አስፋፍተን በበለጠ ሁኔታ ልንጠቀምበት እንችላለን ቀደም ሲልም ደግሞ ከቀረጻዎች ስንወያይ ይሄንኑ በሚመለከት መጽሐፍ እየተዘጋጀ እንደሆነ ሰምቻለሁኝ ተነቦልኛል መጽሐፉን አይቼዋለሁኝ ያንን ደግሞ አትታትሞ በትክክል በመላው ዓለም ባሉ ይሄን ቋንቋን በሚፈልጉ ሰዎች ቢሰራጭ ለካውደ ጥናቱን እየተከታተለ መጽሐፉን ከጎኑ አስቀምጦ ያነበበ አንድ ሰው የግዝን ቋንቋ በትክክል ያጠናና ሊያውቅ ይችላል ማለት ነው። እንግዲህ እቺን ታላቅና ገናና ጥንታዊት ታሪካዊት ክርስቶሳዊት ኢትዮጵያዊት ቤተክርስቲያን ለማወቅ የግዝ ቋንቋ መግቢያ በሩ ነውና በበሩ በኩል ገብተን ምስጢሩን እንድናገኘው አምላካችን እግዚአብሔር ይርዳን። መጋቤ ሐዲስ እሸቱ ዓለማየሁ የሰዋስወ ብርሃን
ቅዱስ ጳውሎስ መንፈሳዊ ኮሌጅ መምህር እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።